ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን። ካማራ ሚዲያ ኮርፖሬሽን የወቅታዊ ዝግጅታችን ተጀምሯል። የዛሬው ወቅታዊ ዝግጅታችን ትኩረት የሚያደርገው ከ16ኛው መቶ ክፍለ ዘመን ጀምሮ የአጼዎቹ መናገሻ በሆነችው ጎንደር ከተማ ያለውን የሰላምና የልማት እንቅስቃሴ የተመለከተ ይሆናል። የፕሮግራሙ አዘጋጅ ነው ዘላለም ነኝ። ከኔ ጋር ቆይታ የሚያደርጉት ደግሞ የጎንደር ከተማ ተቀዳሚ ምክትል ከንቲባ ባዩ አቡሃይ ይሆናሉ። አብራችሁን በሚኖራችሁ ቆይታ ስለ ጎንደር ከተማ አሁናዊ ምስል ሀሳቦችን ታገኛላችሁ ብለን እናስባለን። አብራችሁን ስለምትቆዩ ከልብ እናመሰግናለን። አመሰግናለሁ አቶ ባዩህ፣ ከአሚኮ ወቅታዊ ዝግጅት ጋር በወቅታዊ ጉዳዮች ላይ ቆይታ ለማድረግ ፍቃደኛ ስለሆኑልኝ። እኔም በጣም አድርጌ አመሰግናለሁ። መልካም። ቀደም ሲል መግቢያ ላይ እንደገለጽኩት የተገኘ ነው 1620ዎቹ መጨረሻ ጀምሮ የነገስታት ከተማ የሆነችው ታሪካዊቷ ከተማ ለ200 ዓመታት ያህል በአስተዳደር እርከን ላይ ያሉ አባቶቻችን መቀመጫቸው አድርገው ሀገር ሲመሩባት የነበረች ትልቅ ከተማ ውስጥ ነው የምንገኘው እና አሁን በአማራ ክልል ተፈጥሮ የቆየው የጸጥታ ችግር ከከተማዋ ሁለንተናዊ እንቅስቃሴና ከታሪኩ አንጻር ምን ተግዳሮት ፈጥሮባት ቆየ? አሚኮንም በዚሁ አጋጣሚ ማመስገን እፈልጋለሁ። እየሰራችሁት ያለው ስራ እጅግ በጣም የሚያኮራ ነው። አንተም እንደገለጽከው ከተማችን በ16ኛው ክፍለ ዘመን በአጼ ፋሲለደስ ከተመሰረተች ጀምሮ ለበርካታ ዓመታት የመንግስታት መቀመጫ ሆና በዛ ወርቃማ ዘመን በተለይ ደግሞ የከተሞች እናት ከአክሱም ላሊበላ ቀጥሎ የቤተ መንግስት መንግስታት የራሳቸውን ቤተ መንግስት ገንብተው ከ200 ዓመታት በላይ መቀመጫ አድርገዋት የቆየች ከተማ ነች። በዛ ወርቃማ ዘመኗም ተከታታይነት ያላቸው ቤተ መንግስቶች እየተገነቡ በውስጧ ብዙ ታሪካዊ ቅርሶች ባለቤት የሆነች ከተማ ነች። በዛ ወርቃማ ዘመኗ በኪነ ህንፃ እጅግ በጣም የሚያምሩና ውብ ለዛሬው ትውልድም ጭምር ትልቅ ትምህርት የሚሰጡ የኪነ ህንፃ ባለቤት ነች። ለቱሪዝምና ለኢንቨስትመንት እጅግ ተመራጭ ከተማ እንደሆነች ሁሉም ይታወቃል። ጥምቀት በአይነቱና በይዘቱ በተለየ ሁኔታ ሃይማኖታዊና ባህላዊ ይዘቱን ጠብቆ ከሚከበርባቸው የሀገራችን ከተሞች አንዷ ጎንደር ከተማ ነው። ስለዚህ በቱሪዝም ትልቅ አቅም ያላት ከተማ ነች። በኢንቨስትመንትም ትልቅ ፖቴንሻል ያለው በዙሪያው በተለይ የአግሮ ኢኮሎጂው የጎንደር በጣም የተመቸ ነው። ከቅባት እህሎች በስፋት የሚመረቱበት አካባቢ ነው። ጥጥን ጨምሮ ቅመማ ቅመም በስፋት የሚመረቱበት አካባቢ ነው። ህብረተሰቡም በጣም የህዝቡ ያለው ተግባቦት በታሪክም ያለውን ታሪካዊ ሁኔታ የጎንደርን ህዝብ ብናይ ለልማት ፈላጊ ተግባብቶ ከሌሎች ብሔር ብሔረሰቦች ጋር ተግባብቶ በመኖር ህዝባችን ለዘመናት ያካበተ የውጭ ሀገር ዜጎችም ጭምር የሚኖሩባት የሚመርጧት ከተማ የነበረች ናት። እንግዲህ በቅርቡ ክልላችን በተለይ ደግሞ ባለፉት 3 ዓመታት በሶስት ዙር ጦርነት ገጥሞታል። ከዛ ሳናገግም አሁን ደግሞ በተፈጠረው በክልላችን በተፈጠረው የጸጥታ ችግር ከተጎዱ ከተሞች አንዷ ጎንደር ነች። በተለይ ደግሞ ቅድም እንዳልኩ ያላት በቱሪዝም በኢትዮጵያ ብቻ አይደለም፣ በብዙ የአፍሪካ ሀገሮች በቱሪዝም በውስጧ የፋሲል አብያተ መንግስታት በዩኔስኮ የተመዘገበ ነው። በቅርብ የጣና ገዳማትና ደሴቶች የሚገኙባት አካባቢ ነች። ሰሜን ብሔራዊ ፓርክም እዚሁ በቅርብ ርቀት የሚገኝ ነው። ላሊበላ አክሱም ብሎ የቱሪዝም ሀብ ሆኖ የሚያገለግል አካባቢ ነው። ስለዚህ ዋነኛ ትልቁ ገቢ ከቱሪዝም የሚገኘው ገቢ ነው። ነገር ግን የጸጥታ ችግሩ በክፉኛ ከጎዳው አንዱ የቱሪዝም ነው። ቱሪዝሙ የውጭ ጎብኚዎች የሀገር ውስጥ ጎብኚዎችም ከተማው ያለውን ፖቴንሻል እንዳይጠቀም በትልቁ አፌክት አድርጎታል። በዚህም ላይ በቱሪዝም ላይ የተመሰረቱ እዚህ ጋር የተያዙ አስጎብኚዎች አሉ፣ እዚህ ጋር የተያዙ ሆቴሎች አሉ። በዚህ ምክንያት በርካቶች ጉዳት የደረሰባቸው ሂደት እንዳለ ማየት እንችላለን። በሌላ በኩል በህዝባችን ላይ የገጠመን ችግር ማህበራዊ ቀውስ፣ የሰው ህይወት የቀጠፈ ግጭት ውስጥ ነው የገባ ነው። የሰው ህይወት ጠፍቷል፣ ንብረት ወድሟል። በአጠቃላይ የሰዎች በነጻነት የመንቀሳቀስ መብታቸው ተገድቦ የቆየበት ሁኔታ እንዳለ ሁላችንም ይታወቃል። የምርት ከቦታ ቦታ መንቀሳቀስ አለመቻል በተለይ በከተሞች ሸቀጦች ከሌላ አካባቢ እንደሚመጡ መጠን ምርትም ከሌላ ከተለያየ አካባቢ እንደመምጣቱ መጠን በከተማችን ላይ አሉታዊ ተጽዕኖ አሳድሯል። ይሄም ሄዶ ሄዶ ህዝባችን ለኑሮ ውድነት እንዲጋለጥ አድርጎታል። እንደ ክልል የገጠመን የጸጥታ ችግር በአጠቃላይ ህዝባችን የክልላችን ህዝብ ከድጡ ወደ ማጡ ያለበትን በጦርነት አዙሪት ውስጥ አሁንም እንዲቆይና ህዝባችን ተረጋግቶ ለውጡ ያመጣውን የለውጡን ፍሬ ተቋዳሽ እንዳይሆን ያደረገ ሂደት ውስጥ የቆየ ነው። እንደ ከተማችን ደግሞ ችግሩ ከዚህ በላይ የከፋ እንዳይሆን
በተለይ ደግሞ የመከላከያ ሰራዊት ኮማንድ ፖስቱን ያስቸኳይ ጊዜ ከታወጀ በኋላ ወደ አካባቢያችን ገብቶ ስራ ሰርቷል። የአካባቢ የጸጥታ መዋቅር፣ የፖለቲካ አመራሩ፣ ህዝባችን በአጠቃላይ ተቀናጅተን የከተማችን ሰላም መመለስ የተቻለበት የመጀመሪያው ከመቀልበስ ምዕራፍ ጀምሮ ከተማችን በአንጻራዊነት ሰላማዊ እንቅስቃሴ እንዲመለስ ሐምሌ መጀመሪያዎቹ አካባቢ ከነበረውና በኋላ ላይ ኦን እንዳየው አንድ ሁለት ጊዜ የገጠሙን ችግሮች አልፎ አልፎ የሚከሰቱ ችግሮች ካልሆነ በስተቀር ተረጋግቶ ህዝባችን የልማት እንቅስቃሴዎችም እንዲቀጥሉ የተደረገበት ሁኔታ ነው ያለው። በዚህም የተገኘው አንጻራዊ ሰላም አለ። በትልቁ መመስገን ያለበት የከተማችን ህዝብ ነው። ህዝባችን የችግሩን ተረድቶ የሚያስከትለውን ከዚህ የግጭት ማያተርፍ መሆኑን ተረድቶ ህዝቡ ሰላም እንዲሰፍን ከመጀመሪያው ጀምሮ አጥብቆ እየጠየቀ የቆየበት ሁኔታ ነው ያለው። በዚህም ከመከላከያ ሰራዊት ጋር ከክልልም ከሚመጡ አመራር ጋር ተቀናጅተን አንዱ በትልቁ የሰራ ነው የህዝብ ግንኙነት ስራ ነው። ህዝቡን የማሳተፍ ህዝቡ ባለቤት እንዲሆን የገጠመን ችግር እንዲቀለበስ ብዙ ርቀት ሄደናል። የሰላም ክልሉ የሰጠውን የሰላም አማራጭም ተጠቅሞ ወደ ሰላማዊ መንገድ እንዲመጡ በርካቶችን እድል የሰጠ አስቸኳይ ጊዜ አዋጅ ኮማንድ ፖስት ጋር በጋራ ሆነን ብዙ ስራዎችን ሰርተናል። የጸጥታ አመራሩን በመልሶ ማደራጀት፣ ጸጥታ መዋቅሩን በማጥራትና በመገምገም ወደ ተስተካከለ ቁመና እንዲመጣ በማድረግ በኩል ብዙ ስራዎችን እየሰራን የመጣንበት ሂደት ነው ያለው ማለት ነው። እንደምናስታውሰው ሐምሌ ላይ ችግሩ ከተፈጠረ በኋላ በተለይ በመስከረም ጥቅምት ዳር አካባቢ በተለያዩ ከተሞች ህዝባዊ መድረኮች ይዘጋጁ ነበረ። ጎንደር ከተማ ደግሞ እነዚህ ህዝባዊ መድረኮች ከተዘጋጁባቸው ከተሞች መካከል አንዷ ናትና ምናልባትም ከተማን እንደሚመራ አመራር ምን ግብአት አገኛችሁ ከነዛ መድረኮች? በተለይ ደግሞ ሰላም ያለ ህዝብ ተሳትፎ ሊረጋገጥ አይችልምና ከዛ አንጻር ማህበረሰቡ የሰላም ፍላጎቱን እንዴት ገመገማችሁት? ከዛ በኋላ ባሉት ጊዜያትም ተሳትፎ ምን ይመስላል? ጎንደር ከተማ አሁን ላለችበት የጸጥታ ሁኔታ እንድትደርስ። መልካም። እንግዲህ ህዝቡ በብዛት የሚያነሳው ሁሉም መድረኮች እንግዲህ እንደ ከተማ የክቡር ፕሬዚደንታችን ጨምሮ የፌዴራል አመራሮችን ጨምሮ እኛም የከተማ አመራሩ ከክልል በሚመጡ ደጋፊ አመራር በጋራ ሆነን በርካታ መድረኮችን አስኪደናል። በአንድ ቀን 92 መድረኮችን በቀጠና በሁሉም በክፍለ ከተማ ደረጃ በሁሉም አስኪደናል። በኋላም 72 መድረኮችን አስኪደናል። በርካታ በከተማም በክፍለ ከተማም በቀበሌም ትልቁን ስራ ውይይት አድርገናል። አንዱ ህዝቡ ባለቤት እንዲሆን የችግሩን አደጋ እንዲረዳ በማድረግ በኩል ትልቅ ስራ ሰርተናል። በብሎክ አካባቢውን ተደራጅቶ እንዲጠብቅ በማድረግ ወደ 538 የሚሆኑ ብሎኮችን አደራጅተናል። እነዚህም ብሎኮች ማደራጀት ከቻልን በኋላ ብዙ ለውጦች አሉ። ውስጥ ለውስጥ የሚፈጸሙ የሃንግ ቅሚያ፣ ዝርፊያ፣ ወዘተ የመሳሰሉ ወንጀሎችን እንዲቀንሱ እድል ፈጥሯል። የጎንደርን ሰላም መሆን የአካባቢ ሰላም መሆን ነው ብሎ ህዝቡ ተረጋግቶ ከመንግስት ጎን ሆኖ መደገፉ አሁን ለደረስንበት ሰላም ትልቅ አስተዋጽኦ አድርጓልና በቀጣይም ያለ ህዝብ ተሳትፎ የከተማችን ሰላም ማረጋገጥ አንችልም። በአንድ እጅ ማጨብጨብ ነው የሚሆነውና ህዝባችን በተለመደው ጨዋነት፣ በተለመደው ትዕግስት ህዝቡ የሚያነሳቸው ብዙ የልማት ጥያቄዎች አሉ፣ ብዙ የመልካም አስተዳደር ችግሮች አሉ። እነዛን መፍታት የምንችለው እነዛን የከተማችን ምንመኛትን ጎንደር ትናንት የተዘፈነላትን ትናንት ልዕላን የከተሞች እናት እያልን ሲቲ ኦፍ ካሜሎት እያልን የምንዘምርላት ከተማ ልዕልናዋን ልንመልስ ከሆነ መጀመሪያ መሰረቱ ሰላም ነው። የሁሉም ነገር መሰረት ሰላም ነው። ስለዚህ የከተማዋን የተሟላ ሰላም ማረጋገጥ መንግስት በቁርጠኝነት እየሰራ ነው የሚገኘው። ህዝቡ ደግሞ ያለሰለሰ ጥረትና ድጋፍም አሁንም ከከተማ አስተዳደሩ ጎን ሆኖ የአካባቢውን ተደራጅቶ ነቅቶ በመጠበቅ መረጃ በመስጠት ማገዝ መቻል ያለበት አካባቢውን የራሱን የአካባቢውን ሰላም በራሱ መጠበቅ መቻል ያለበት ከጸጥታ አካላት ጋር ተቀናጅቶ መስራት መቻል ያለበት። ስለዚህ ይሄን የጀመረውን አጠናክረን ከቀጠን ከተማችን ወደ ተሟላ ሰላም መመለስ የምንችልባቸው እድሎች አሉ ማለት ነው። በዚሁ አጋጣሚም ያልነጠፈ የሰላም አማራጮች በተለያየ ጊዜ እየተሰጡ ነው የመጡት። አሁንም ቢሆን ከተማ አስተዳደሩም ክልሉም የሰላም ጥሪ አድርጓል። ይሄን የሰላም ጥሪም የትኛውም አካል የትኛውም ወገን አሁን ከተፈጠረው ችግር ከሰዓት ላይ ቤንዚን ከማርከፍከፍ ተቆጥቦ ለህዝባችን ሰላም የህዝባችን የሚጠይቀው የልማት እና ለውጡ እንዲመጣ የዋጋ የከፈለው ሰላምና ልማት ለማረጋገጥ ነው እና ህዝባችን የሚፈልገው የሚሻው እንዲሳካ የክልላችን ሰላም እንዲረጋገጥ በዚሁ አጋጣሚ ሁሉም አካላት የበኩላቸው ሚና እንዲጫወቱ በዚሁ አጋጣሚ ጥሪዬን አቀርባለሁ ማለት ነው። እስኪ የልማት እንቅስቃሴዎችን ደግሞ አንድ ባንድ እንመልከት። በተለይ በመድረኮቹ ሲነሱ ከነበሩ ጉዳዮች መካከል አንደኛው ጎንደር ከተማ ላይ የስርዓት
ቁጥር መጨመር ከዛም ባሻገር ደግሞ ጎንደር ከተማ ቀደም ሲል ሰውን በአካባቢው ያለው የግብርና አቅምን ጨምሮ በኢንቨስትመንት ዘርፍ ላይ ሳቢ እንድትሆን ማድረግ ያስፈልጋል የሚለው ይነሳ ነበርና ከመድረኮቹም ቀደም ካለው ከቀዳቹም ተነስተው የተሰሩ ስራዎች ምን ይመስላሉ? በሁለቱ በኩል አንዱ ይሄ አካባቢ ቀደም እንደገለጽኩት ትልቁ ድል ያለው ኢንቨስትመንት ላይ ነው። የስራ ድልም በመሰረታዊነት የስራ ድል የሚፈጠረው የሰላም ሲሰፍንና በመንግስት ብቻ ሳይሆን የግል ኢንቨስትመንትም የራሳቸው ሚና ሲወጡ ነው። በዚህ ሂደት ብዙ መሰናክል ቢኖርም ይሄን ሂደት ተቋቁመን ከተማችን እንደሚታወቀው 5 ኢንዱስትሪ መንደሮች አሉ። 5ቱ ኢንዱስትሪ መንደሮችም ወደ 429 የሚሆኑ ፕሮጀክቶች ኦሬዲ ተሰጥተዋል። ከዛ ውስጥ አሁን በግንባታ ላይ ያሉ አሉ፣ ቅድመ ግንባታ ላይ ያሉ አሉ፣ ግንባታ ያጠናቀቁ አሉ። ግንባታ ያጠናቀቁት ደግሞ ማሽን እንዲያስገቡ ስራ እየሰራን ያለ ነው። በዚህም አሁን በዚህ አመት ወደ 7 የሚሆኑ ኢንዱስትሪዎች ማሽን ተከላ ላይ ነው ያሉ። በቅርቡ ወደ ስራ የሚገቡና የምናስመረቃቸው እንዳሉ በዚሁ አጋጣሚ ገልጻለሁ። ከዛም ባለፈ በዚህ አመት አንድ ትኩረት አድርገን ኢንቨስትመንት ላይ እንስራ ብለን ከኢንቨስትመንት ፈቃድ አሰጣጥ ጀምሮ ወደ 232 የሚሆኑ ባለሀብቶች ነው እንግዲህ በከተማችን የኢንቨስትመንት ፈቃድ የወሰዱት። የነዚህም ከ110 ቢሊዮን በላይ ካፒታል ያስመዘገቡ ባለሀብቶች ናቸው የመጡት። እነዚህን ተቀብሎ በማስተናገድ በኩልም መሬት ከሶስተኛ ወገን አጽድቶ የመሬት ካሳ ከፍለው ለሚወስዱትም ከ67 በላይ ባለሀብቶች በሁለት ዙር በማኑፋክቸሪንግ ዘርፍ መሬት ማስተላለፍ የቻልንበት ሂደት እንዳለ ማየት እንችላለን። ስለዚህ የመሬት በዚህ ችግር ውስጥ ሆነን ለባለሀብቶች የመሬት አቅርቦት በማኑፋክቸሪንግና በሰርቪስ ወደ 76 ሄክታር መሬት ነው ማስተላለፍ የቻልነው ማለት ነው፣ ባለፉት 10 ወራት ማለት ነው። ስለዚህ ትልቅ እንቅስቃሴ ነው ያለው። ይህን መሰረት አድርጎ አንዱ እንደ ከተማ የሚነሳው ከወጣቶች የስራ እድል ፈጠራ ጋር የተያያዘ ነው። በዚህም አንዱ ያሉንን አቅሞች በሙሉ አሟጠን በሌማት ትሩፋት ያሉ በህዝብ በፊት የነበሩ የነባር ኢንተርፕራይዞችንም በማጠናከር አዳዲስ ፕሮጀክቶችንም ወደ ስራ በማስገባት በኢንቨስትመንትም በሌሎች ሴክተር በኮንስትራክሽንም ሴክተር ተደምሮ ወደ 40,000 የሚሆኑ ወጣቶች የስራ እድል መፍጠር ችለናል። ወደ 45% አካባቢ ነው እዚህ ቋሚ የሆነው። ስለዚህ የኛ እቅድ 80% ቋሚ መሆን መቻል ያለበት ነውና አንዱ በጥረት የገመገም ነው። ቋሚ የስራ እድል ፈጠራ ላይ ትኩረት አድርገን መስራት አለብን ብለን እየተንቀሳቀስን ያለ ነው። ጥሩ እንግዲህ ደስ የሚል ተስፋ ነው በኢንቨስትመንትና በስራ እድል ፈጠራ ላይ የገለጹልኝ። እንደው ብዙ ጊዜ በከተማ አስተዳደር ደረጃ እንደዚህ አይነት ሪፖርቶች ሲቀርቡ የሚመጡ ባለሀብቶችን ቁጥርና የያዙትን ካፒታል ከዛም ባሻገር የሚፈጥሩትን የስራ እድል ስናይ ደስ የሚል ዜና ይሆንልናል። በተቃራኒው ደግሞ ለረዥም ጊዜ የኢንቨስትመንት ቦታ ተረክበው ወደ ልማት ያልገቡ ከዛም ባሻገር ደግሞ የወሰዱትን የኢንቨስትመንት ቦታ በብድር ሌላ ተግባር የሚያውሉ ባለሀብቶች እንዳሉ ይነሳል በተለያዩ ከተሞች ላይ እና ጎንደር ይህንን መቅረፍ ይችላለች። መልካም እንግዲህ ታማኝ ሆነው ትክክለኛ አልሚው ከፕሮጀክት ግምገማ ጀምሮ እስከ ባለሀብት ትክክለኛ ባለሀብቶችን በመመልመል በኩል የነበሩ ጉድለቶችን አይተናል። አብዛኛዎቹ በጥሩ ሁኔታ የገመገምናቸው ፕሮጀክቶች አሉ። በአጭር ጊዜ ውስጥ አጠናቀው ምርት ማምረት እንዲሁም ለህዝቡ በአጠቃላይ ኤክስፖርት በማድረግም የውጭ ምንዛሬንም በማስቀረት የውጭ ምንዛሬን በማምጣት የሚጠቀሱ አብነት የሚሆኑ ፕሮጀክቶች ያሉትን ያክል፣ አንዳንዶቹ ደግሞ መሬት ወስደው ተረክበው በአጭር ጊዜ ውስጥ ገንብተው መፍጠር የሚገባቸውን ፕሮጀክታቸው ላይ መፍጠር የሚገባቸውን የስራ እድል በመፍጠር በኩል የሚቀሩ እንደ ጎንደር ከተማም የገመገም ናቸው። በቀጣይ ከባለ ሀብቱ ጋር መምከር አለብን ብለን የያዝ ናቸው። ግንባታቸውን ያጠናቀቁ ወደ 70 የሚሆኑ ፕሮጀክቶች አሉ። እነዚህ ወደ ምርት ማሽነሪ ማስገባት መቻል አለባቸው። ስለዚህ ይህን ከልማት ጋር ተቀናጅቶ ማምጣት መቻል አለብን። አንዱ የእኛም ከተማ ላይ እንዲህ አይነት ችግሮች አሉ። ይህም በቀጣይ ለይተናል፣ ያለባቸው ችግር ለይተናል። አንዳንዶቹ ከመሰረተ ልማት ጋር የተያያዘ ጥያቄ ነበራቸው። ኢንዱስትሪ መንደር 3 አካባቢ የነበረ የመብራት ችግር እንዲሁም አንዳንድ ኢንዱስትሪዎች ከትራንስፎርመር ጋር የተያያዘ የነበረ ጥያቄ፣ እሱን በልዩ ሁኔታ በተለይ ማሽን አስገብተው ለቆሙት እሱን በመፍታት በኩል አንዱ ትልቅ ስራ ነው።
በሌላ በኩል ደግሞ መስመሩን ዴዲኬትድ ላይን አንዱ ከሳብስቴሽን ቀጥታ እንዲያገኙ ለማድረግ የጀመርናቸው ስራዎች አሉ። አንዱ ኢንዱስትሪ መንደር ቁጥር 5ን ኦልሬዲ ያጠናቀናል። ሌሎቹም በግንባታ ሂደት ያለበት ሁኔታ ነው ያለው። አንዱ ከመብራት ጋር የሚያያይዙት ከመሰረተ ልማት ጋር ተያይዞ ያለው ጥያቄ አንዱ በትልቁ የሚነሳው የመብራት ነው። እሱን ለመፍታት ከተቋሙ ጋር በቅርበት እየሰራን ያለ ነው። ብዙ ተስፋ ሰጭ ሂደቶች አሉ። ነገር ግን አሁንም ለቃላቸው ታምነው ለህዝባቸው የገቡትን ቃል በመፈጸም በኩል ግን ጉድለት ያለባቸው ባለሀብቶች እንዳሉ ገምግመናል። ከችግራቸው በኋላ መደገፍ የሚገባንን እኛ ያጎደል ነው ካለ እንደ ከተማ ያስቸግራቸው ጉዳይ ካለ እሱም በቅርበት አንዳንዶቹን አሁን ከመብራት ጋር የተያያዘውን ስንገመግም ነው ያገኘ ነው። ባለሀብቶችን ስናወያይ ነው ያገኘ ነው። ፕሮጀክቶችን ወርደን ስናይ ነው ችግሩን ያነሱልን እና እዛው ላይ አውቶማቲክ አንዳንዶቹን እየፈታን የሄድንበት ሁኔታ አለና በቅርበት የመጀመሪያው የመደገፍ አፕሮች እናደርገው ነው። ከዛ ቀጥሎ ደግሞ ለቃላቸው ታምነው ለህዝባቸው ታምነው በገቡት በወሰዱት ውል መሰረት ያልሆኑትን ግን ይህን ሁሉ ስቴፕ ሄደን አስፈላጊውን እርምጃ መውሰድ አለብን ብለን ለይተናል ማለት ነው። እዚህም አካባቢ ያሉ ችግሮች በጋራ ባለሀብቱም አሁን የገባንበት ተቋቁሞ ይሄ ሁኔታ የሚቀየር መሆኑን አውቆ ይሄ አካባቢ ትልቅ እድል በተለይ በኤክስፖርት አግሮ ፕሮሰሲንግ ላይ ትልቅ አቅም ያለው አካባቢ መሆኑን አውቆ ይሄን እድል ሁሉም ቢሆን መጠቀም መቻል አለባቸው የሚል ሀሳብ ነው ያለኝ። መልካም እንግዲህ የጎንደር ከተማና አካባቢዋ ለረጅም ጊዜ ሀብት ተመድቦላቸው ለአካባቢው ማህበረሰብ ይጠቅማሉ ተብለው በፌዴራል መንግስት ደረጃ ፕሮጀክት ተነድፎላቸው ሲሰሩ የነበሩ ፕሮጀክቶች አሉ። እነዚህ ፕሮጀክቶች ደግሞ ለረዥም ጊዜ ሳይጠናቀቁ ቆይተዋል። ይህንን በተመለከተም በቅርቡ ጠቅላይ ሚኒስትር ዶክተር አብይ አህመድ አቅጣጫ እንዳስቀመጡ እናስታውሳለን። የመገጭ መስኖ ልማት አንዱ ነው። የጎንደር ከተማን የውሃ አቅርቦት ማሻሻል እንደዚሁ ይገኝበታል። የጎንደር አዘዞ የአስፓልት መንገድም እንደዚሁ ይነሳልና ለጎንደርና ለማህበረሰቡ እነዚህ ፕሮጀክቶች ምንድን ነው ትርጉማቸው? ያሉበት ደረጃስ ምን ይመስላል? ጎንደር ብዙ የመልማት ፍላጎትና አንዱ በተለይ ለውጥ 28 በጣም የለውጡ እንደ አንድ ሞተር ሆኖ ማታገ የነበረው የመልማት ጥያቄ ነው። ስለዚህ ያለፉት ስርዓቶች እኔ ለጎንደር ባለፉት በደርግም ማንሳት እንችላለን፣ በኢህአዴግም ማንሳት እንችላለን። አንድም ልማት ጎንደር አካባቢ ላይ የተሰሩ ልማቶች የሉ። የታቀዱ ፕሮጀክቶች አንዱ የስርዓቱን ለጎንደር ህዝብ የነበረውን ጥላቻ ማሳየት ይቻላል። ስለዚህ ባለፉት አመታት የውሃ ችግር ጎንደር ከተማ ላይ ለዚህ መድረስ አንዱ ባለፉት አመታት ትኩረት ተሰጥቶ መስራት አለመቻል ነው። ስለዚህ አንዱ የከተማውን የውሃ ችግር ይፈታል የተባለው የመገጭ ፕሮጀክት ነው። ስለዚህ ላም አለይ በሰማይ ወተቷን ማላይ ሆኖ የጎንደር ህዝብ ከነገ ዛሬ ይሄ ይፈታል ብሎ ተስፋ አድርጎ ለዘመናት በትዕግስት ሲጠብቅ የኖረ ነው። በዚሁ አጋጣሚ የከተማችን ህዝብ እጅግ በጣም ትዕግስተኛና አስተዋይ ነው። እነዚህ ፕሮጀክቶች ቢጠናቀቁ የህዝባችን መሰረታዊ የመልማት ጥያቄ የሚፈቱ ጥያቄዎች ናቸው እና ይሄን የመልማት እድሉን የመልማት ጥያቄውን ዘግተው አጨልመው የቆዩ ፕሮጀክቶች ናቸው። እንደ ከተማችን የመጥፎ ምሳሌ ሆነው የቆዩ ልክ እንደ መገጭ ግድብ አቁሞ ያስቀረ ተብሎ ሰው እንደ እርግማንም እንደ ጭምር ሆኖ የቆየበት ሁኔታ ነው ያለው። መንገዱም አጭር መንገድ ነው። ነገር ግን በነበሩ ከመጀመሪያው አካባቢ የእኛም ችግሮች ከሶስተኛ ወገን የማጽዳት ጋር የነበሩ ችግሮች ቢኖሩም ነገር ግን በዋዛም በኋላ ኮንትራክተሩ ከገባም በኋላ በሙሉ አቅም ሰርቶ አሁን የዓለም አቀፋዊ ሀገራዊ ሁኔታን በገጠመው ችግር የፕራይስ ካሌሽኑ ተደምሮ ኮንትራክተሩ አቅም ውስንነት በመኖሩ ፕሮጀክቶቹ ተጓትተዋል። ስለዚህ እነዚህ ፕሮጀክቶች አሁን ዳግም ክቡር ጠቅላይ ሚኒስትሩ በአካባቢ ጎርጎራ ስራ አስፈጻሚውን ሊገመግሙ በመጡበት ጊዜ እነዚህም ፕሮጀክቶች ያሉበትን ሁኔታ ጠይቀው ተረድተው እና ህዝቡ ላይ ያለውን ያደረሰውን ጉዳት በጥልቀት ተረድተው ሄደው በአጭር ጊዜ ውስጥ 48 ሰዓት ባልሞላ ጊዜ ውስጥ ህዝቡ ምን ያህል መከፋት፣ ህዝቡ ምን ያህል የመልማት እድሉ እንደጨለመ ከተረዱ በኋላ በዚሁ አጋጣሚ ልባዊ ምስጋና ማቅረብ የምፈልገው በእኔና በጎንደር ከተማ ህዝብ ስም ታላቅ ምስጋና ማቅረብ እንፈልጋለን። እነዚህ ፕሮጀክቶች በአጭር ጊዜ ውስጥ እንዲጠናቀቁ የስራ መመሪያ ሰጥተዋል። ይህንም እኛ በደስታ ነው የተቀበልነው። በውጤታማ ሆነው እንዲጠናቀቁ ደግሞ የበኩላችን ሚና የምንጫወት ነው የሚሆነው። ይሄ አሁን አንዱ ጥሩ ነገር እነዚህ ፕሮጀክቶች ለጎንደር ህዝብ ያለውን ፋይዳ የክልሉ መንግስት በደንብ በጥልቀት ተረድቷል። የክልል ቢሮዎች የተጫወቱት ሚና ቀላል አይደለም። የፌዴራል ተቋማትም እንደ ውሃ እና ኢነርጂ ሚኒስትር ማንሳት እንችላለን። ድጋፋቸው፣ ጥረታቸው ምንም እንኳ ውጤታማ እስከሆን በጣሮት ልክ ውጤት አምጠዋል ባንልም የከተማው በዘላቂነት ችግር እንዲፈታ ግን እያደረጉት ያለውን ጥረት በዚሁ አጋጣሚ ማመስገን እፈልጋለሁ። ስለዚህ እነዚህ ፕሮጀክቶች ህዝባችን ዳግም ተስፋ እንዲያደርግ እድል ፈጥረውለታል እንጂ ተስፋ ቆርጦ መንገዱ ላይ ውሃውም ላይ
አሁን በኢትዮጵያ ካሉ ከተሞች 18% የውሃ ሽፋን ያለው ከተማ ጎንደር ከተማ ነው። በከሌሎች ከተሞች በተለይ በዚህ ዘመን ትናንት ለ200 ዓመታትን ያክል የመንግስታት መቀመጫ ሆና የቆየች ከተማ፣ የቱሪዝም የኢንቨስትመንት መዳረሻ ከተማ የውሃ በወር አንድ ጊዜ በ25 እንግዲህ በ15 ቀን ነበር፣ በ20 ምናምን ቀን ሆነ። አሁን በ25 ኢቨን አንድ ወር አካባቢ አሁን በተለይ ሚያዚያና የካቲት አካባቢ ላይ የአንገረብ ግድብም ችግር በመግጠሙ ውሃ እየቀነሰ በመምጣቱ ወደ አንድ ወር ጭምር ህዝቡ የሚያገኝበት ሁኔታ ነው የተፈጠረው እና ይሄ በጣም ሲሪየስ የሆነ ችግር ነው። ስለዚህ ክቡር ጠቅላይ ሚኒስትሩ አንዱ ያስቀመጡት የአጭር ጊዜ መፍትሄ ብለው ከዚህ በፊት የተቆፈሩ ወደ 3 ጉድጓድ አሉ፣ እነሱ ወደ ስራ እንዲገቡ የስራ መመሪያ ሰጥተዋል። ለዚህም በጣም ማመስገን የምንፈልገው ውሃ ሚኒስትር የሚያስፈልጉንን ፓይፖች የሚያስፈልጉ ለዚህ እነዚህን ለማገናኘት የሚያስፈልጉ ግብአቶችን ድጋፍ በማድረግ በዚሁ አጋጣሚ ልናመሰግነው እንፈልጋለን። የክልሉ መንግስትም በጋራ ሆነን ከፌዴራል የሚጠበቀውን ከክልሉ የሚጠበቀውን ከተማ አስተዳደሩ የሚጠበቀውን ስራ ለመስራት የስራ ክፍፍል አድርገናል። በእኛ በኩል የሚጠበቅብንን ቀንና ማታም ጭምር እየሰራን ያለ ነው። ህዝባችንም በተስፋ የሚጠብቃቸው ፕሮጀክቶች ናቸው፣ ለህዝባችንም የሚገባው ፕሮጀክቶች ናቸው። ስለዚህ እነዚህ ፕሮጀክቶች ተጠናቀው ህዝባችን ሌላ አዳዲስ ፕሮጀክት እንዲያልም እድል የሚፈጥሩ ስለሆኑ እነዚህ ፕሮጀክቶች በተያያዘላቸው ጊዜ እንዲጠናቀቁ ሁላችንም የፌዴራል ተቋማትም የክልል ተቋማትም እንዲሁም ከተማ አስተዳደሩ ተቀናጅተን ለህዝባችን በተባለለት በታሰበለት ጊዜ እንዲደርስ ሁላችንም ርብርብ ማድረግ አለብን። በዚሁ አጋጣሚ ህዝባችንም ቢሆን ትግስት በተሞላበት ጊዜ ጠብቋል። አሁንም ዳር እንዲደርሱ እነዚህ ፕሮጀክቶች የአካባቢውን ሰላም ማስጠበቅ፣ በእያንዳንዷ ፕሮጀክቱን በቅርበት በመከታተል የሚገጥሙ ችግሮችን ከስር ከስር አብሮ ባለቤት ሆኖ እየቀረፈ መሄድ መቻል ያለበትና ህዝባችንም እስካሁን ካሳለፈው ችግር አይበልጥምና አሁን በአዲስ ተስፋ በአዲስ እንደ ትንሳኤ ነው እኛ የቆጠር ነው ለጎንደር እጥፋት ብለን ነው እኛ የወሰድ ነው እነዚህ ውሳኔዎች። ስለዚህ እነዚህ ፕሮጀክቶች በአጠረ ጊዜ ውስጥ እንዲጠናቀቁ የፌዴራል ከፍተኛ የሆነ ቁርጠኝነት ነው ያለው። በተጨባጭ ወደ ተግባር ገብተዋል። ፕሮጀክት ተቋርጠው ግድቡም ተቋርጦ ውል ለአዲስ እየተሰጠ ነው። መንገዱም ኦልሬዲ ኤራ በአዲስ ጀምሮታል። ራሱ የኢትዮጵያ መንገዶች አስተዳደር ውሳኔ ከተላለፈ በኋላ ጥሩ እንቅስቃሴ ነው ያለው። አሁን ዶም ማየት ይቻላል። ጥሩ እንቅስቃሴ ያለበት ሁኔታ ነው ያለው እና ስለዚህ እነዚህን እንዲጠናቀቁ በተያዘላቸው ጊዜ እንዲጠናቀቁ ከተማ አስተዳደሩ የበኩሉ ሚና የሚያደርግ መሆኑንና በህዝባችን ስም ግን በድጋሚ ክቡር ጠቅላይ ሚኒስትሩን እና የክልላችን ክቡር ፕሬዚዳንት ከልብ ላመሰግን እፈልጋለሁ። የተከበራችሁ ተመልካቾቻችን እየተከታተላችሁ የምትገኙት የአማራ ሚዲያ ኮርፖሬሽን ወቅታዊ ዝግጅትን ነው። ወቅታዊ ዝግጅታችን ዛሬ ትኩረት ያደረገው በጎንደር ከተማ የሰላምና ልማት እንቅስቃሴ ላይ ነው። አዘጋጁ እኔው ዘላለም ነኝ። አብሮኝ ቆይታ እያደረጉ የሚገኙት ደግሞ የጎንደር ከተማ ተቀዳሚ ከንቲባ አቶ ባዩህ አቧይ ናቸው። አሁንም አብራችሁን ቆዩ። አቶ ባዩህ፣ ወደ ቀደመው ሀሳብ ልመለስ ነው። ምክንያቱም የጎንደር ከተማን የውሃ ሽፋን ሲያነሱ 18% ላይ ነው የሚገኘው። አሁን ቀደም ሲል ደግሞ ከመገጭ በተጨማሪ ሌሎች የአጭር ጊዜም አማራጮች እየተፈለጉ እንደሆነ አንስተውልኛል እና ምናልባት ህዝቡም ተስፋ ማድረግ መደገፍ እንዲችል እነዚህ የተጀመሩ የውሃ ጉድጓዶች ምንድን ነው አቅማቸው? ተጠናቀው ወደ ስራ ሲገቡ ስለ ጎንደር ከተማ ህዝብ የሚኖራቸው ፋይዳ ምንድን ነው? መንገዶችንም በዛው ልክ እናነሳለን። መልካም እንግዲህ የውሃ ችግሩ በጣም ሲሪየስ ነው። አሁን ባለበት ደረጃ ህዝባችን በጣም በከፍተኛ ሁኔታ ችግር ውስጥ ነው ያለው። አንዱ እኛም ስናነሳ ክልል ላይ የከተማ አስተባባሪ ኮሚቴም ህዝቡም በሁሉም መድረክ ሲካሄድ አንዱ መሰረታዊ የሚያነሳቸው እነዚህ ሶስቱ ጥያቄዎች ናቸው። ሌሎች የምንሰራቸውን ልማቶችንም ጭምር እያጨለመብን የቆዩ እነዚህ ፕሮጀክቶች ናቸው። ስለዚህ እኛም የተግባባንበት እነዚህ ችግሮች በተለይ የውሃ ችግሩ አፋጣኝ መፍትሄ ካልተሰጠው እኛ መምራት ማንችልበት ደረጃ ላይ የደረስንበት ሁኔታ ነው የነበረው። ስለዚህ አሁን ከአጭር ጊዜ አንጻር አንደኛ ባለፉት 2015 ጀምሮ የተቆፈሩ ወደ 3 ጉድጓዶች አሉ። እነዚህም ጉድጓዶች መቀላቀል ነው። እነዚህ ሲቀላቀሉ ከ50 እስከ 60 ሊትር ፐር ሰከንድ ውሃ ለህዝቡ ተጨማሪ አሁን ከሚያገኘው ተጨማሪ ይሰጣል። ይሄ ማለት አሁን ያለውን ወረፋ ይቀንሰዋል ማለት ነው። የጎንደር እንደምታውቀው የህዝቡ ብዛት ከጊዜ ወደ ጊዜ በኖርማል የህዝብ ቁጥር መጨመር ሳይሆን በተለያዩ ውጫዊ ፋክተሮች ከገጠር ወደ ከተማ ያለው ፍልሰት የከተማው ላይ ከፍተኛ የሆነ የህዝብ ብዛት እያደገ እየመጣ ነው። አዳዲስ ኢንዱስትሪዎች እየተቀላቀሉ ነው። እንዳልኩ ከጊዜ ወደ ጊዜ ኢንቨስትመንቱ እየተስፋፋ ሲመጣ የውሃ ፍላጎቱ እያደገ የመጣ ስለሆነ እነዚህ የጉድጓድ ውሃዎች በአጭር ጊዜ ምናልባት አሁንም መልሰን እነዚህ ብንቀላቅለን የዛሬ ዓመትም ተመልሶ የሆነ የሚሆነው ምክንያቱም አንገረብ አሁን ኦልሞስት ውሃ መስጠት ወደማይችልበት በበጋ ውሃ መስጠት ወደማይችልበት ደለል የተሞላ ግድቡም
ያገልግሉት ጊዜውን እየጨረሰ ስለሆነ ከፍተኛ በሚቀጥለው አመት ከፍተኛ የሆነ የውሃ ችግር ነው የሚገጥመው። ስለዚህ አንዱ አሁንም እየተነጋገርን ያለ ነው የዘላቂ መፍትሄው ላይ ትኩረት ተደርጎ ተረባርበን ወደ ዘላቂ መፍትሄው ካልተገባ እነዚህ የእሳት ማጥፋት ስራዎች አሁንም ወደፊት የሚያራምዱን አይደሉምና አንዱ ከክልሉም ከፌደራልም ጋር እየተነጋገርን ያለ ነው። አሁን የእሳት ማጥፋቱን ጉድጓድ በመቆፈር መቀላቀል፣ ነገር ግን ዘላቂውም አሁን አብሮ ካልታሰበበት የዛሬ አመትም ተመሳሳይ ነው የምንገመግመው። አምና እንደዚህ ገምግመናል፣ ጉድጓዶች ይጨምሯል፣ በሚቀጥለውም እንደዚህ እንዳይሆን ሁሉም አካል በትኩረት ይህን የጎንደር ውሃ ችግር መፍታት ላይ ሁሉም ባለድርሻ አካላት የበኩላቸው ሚና በዚሁ አጋጣሚ መወጣት መቻል ያለባቸው አሁን የተጀመረው ተስፋ ሰጭ በፌዴራልም በክልልም ያለው በጥልቅ መረዳት አለ። አንዱ በጣም ደስ የሚለው ነገር እኔ አሁን የተረዳሁት ፌዴራል ውሃ ሚኒስትርም ስትሄድ ችግሩም በጥልቀት ከኛ በላይ ከህዝቡ በላይ የህዝቡን እየከፈለውን ዋጋ ልባዊ ጥልቀት ባለው መንገድ መረዳት አለ። በክቡር ጠቅላይ ሚኒስትራችንም ጥልቀት ባለው መንገድ መረዳት አለ። ይሄ የክልሉ መንግስትም ጥልቀት ያለው መረዳት አለ። ስለዚህ ይሄን ከልብ የመነጨ መገንዘብ ካለ ለመፍትሄውም በዛው ልክ ርብርብ እየተደረገ ስላለ የረጅም ጊዜውም የዘላቂ መፍትሄውም ይፈታል ብለን ተስፋ እናደርጋለን። ጎን ለጎን መታሰብ ያለባቸው ስራዎች ከወዲሁ አሁን ግን ካልተጀመሩ በጉድጓድ ውሃ ብቻ የሚፈታ ስላልሆነ ይህም ታስቦበት ሁሉም አካላት ርብርብ ማድረግ መቻል ያለባቸው ማለት ነው። በአጭር ጊዜ ውስጥ እንዲጠናቀቅ አቅጣጫ የተቀመጠበት የጎንደር አዘዞ መስመር በአስፓልት ደረጃ በከተማው ትልቁ ፕሮጀክት ይመስለኛል። 12 ኪሎ ሜትር በላይ ነው ፕሮጀክቱ። ከዛ በተጨማሪ ግን እንደ ከተማ አስተዳደር ደግሞ በከተማ ውስጥ ያሉ የቆዩ መንገዶችን የማደስ እንዲሁም ደግሞ መጋቢ መንገዶችን ደግሞ አዳዲሶችን የመክፈት ስራ መከናወን አለበት። የህብረተሰቡ የመልማት ጥያቄ ከዋና መንገዶች በተጨማሪ በየሰፈሩም የልማቱ ተቋዳሽ መሆን ይፈልጋል እና ከዛ አንጻር 2016 በመንገድ መሰረተ ልማት እንዴት አለፈ? በእናንተ በኩል ትልቁ ፕሮጀክት የአዞ አርበኞች አደባባይ 12.5 ኪሎ ሜትር የአስፋልት መንገድ ነው። ይሄ መንገድ እንዳልኩ ለረጅም አመታት የተጓተተ ነው። በዚህ መጓተትም ህዝባችን ለከፍተኛ እንግልትና በተለይ ደግሞ መስመሩ የሚገኝበት ሆስፒታል አካባቢ በመሆኑ ላለፉት ካምና በፊት ያሉ አመታት የስቃይ አመታት ናቸው። ህዝባችን ሆስፒታልም ጭምር ገብቶ በመኪና እና በባጃጅ ገብቶ መታከም የማይችልበት ሁኔታ ነው የነበረው። ይሄን በባለፈው አመት ነው ይሄ አክሰስ እንዲያደርግ የተደረገው። ስለዚህ በትልቁ ህዝባችን በዚህ መንገድ ብዙ ዋጋ ከፍሏል። በሌላ በኩል የፌዴራል መንገዱ ላለፉት 6 አመታት ስራ ላይ በመሆኑ የከተሞች አስፋልት ላይ ሁሉም የትራፊክ ፍሰት በከተማው አቅም በተገነቡት አስፋልት ላይ በመሆኑ በአስፋልት ላይ ከፍተኛ ጉዳት አስከትሏል። ስለዚህ እነዚህን ለመስራት አንዱ ከኢራ ጋርም በተለይ ከመንገዶች አስተዳደር ጋር በጋራ ሆኖ ባለፉት አመት ለመጠገን ጥረት ተደርጓል። አሁንም ይሄን አስፋልት ግንባታ ጎን ለጎን የጥገና ስራውንም ለመስራት ስምምነት ላይ ደርሰናል። በቀጣይ አብሮ የጥገናው አካል በተለይ በመንገድ በትራፊክ ፍሰት ጫና ምክንያት የተጎዱ የአስፋልት መንገዶችን የመጠገን ስራ በቀጣይም ትኩረት ሰጠን ምንሰራ ነው የሚሆነው። ይሄ ፕሮጀክትም በተያዘለት ጊዜ እንዲጠናቀቅ እኛም ከኛ የሚጠበቀውን ከተማ አስተዳደሩ የሚጠበቅብንን በጥልቀት ፕሮጀክቱ ተጀምሮ እስኪጠናቀቅ ድረስ አሁንም በአጠረ ጊዜ ውስጥ እንዲጠናቀቅ ትኩረት ሰጠን እየሰራን ያለ ነው። አንዱ በዚህ ፕሮጀክት መግልጽ መሆን መቻል ያለበት አሁን አስፓልት እየተሰራ ያለው ከ10.5 ኪሎ ሜትር ላይ ነው። መጀመሪያ ፕሮጀክቱ ውል የተወሰደው ከአዘዞ አርበኞች አደባባይ 12.5 ኪሎ ሜትር ነው እና አሁን በቅርበት ስንነጋገር የተወሰኑ ኦቨርላይ አድርጎ ወደ ከተማው አስፓልት የመሄድ እንትን አለ። ነገር ግን ይሄ ትክክል ስላልሆነ የፌዴራል መንገዶች አስተዳደርም የመጀመሪያውን ውል አይቶ ህዝባችን ተስፋ አድርጎ የሚጠብቀው ካዘዞ አርበኞች አደባባይ የመጀመሪያ ዲክለር የተደረገው መሰረት ድንጋይም የተጣለው ያ ስለሆነ ይሄ በጥልቀት ተረድቶ እንዲፈጸም አሁንም ህዝባችን በትዕግስት እየጠበቀ ነው ያለው። ከኛም የሚጠበቀውን እንደ ከተማ አስተዳደር ትኩረት ሰጠን እየሰራን ያለ ነው ማለት ነው። በሌላ በኩል ይህ አመት ብዙ ፕሮጀክቶችን የፈጸምንበት አመት ነው። አንዱ ወደ 22 ኪሎ ሜትር የሚሆን የጠጠር መንገድ ደረጃውን የጠበቀ የጠጠር መንገድ እየገነባን ያለ ነው። ስለዚህ አሁን ይሄ 10.5 ኪሎ ሜትር የአስፓልት መንገድ ነው በከተማ እየተሰራ ያለው። ነገር ግን ደረጃውን የጠበቀ አስፓልት ንጣፍ እስኪቀራው አሁን ከ22 ኪሎ ሜትር 18.6 ኪሎ ሜትሩን አጠናቀናል። ስለዚህ የድሬኔጅ ያለው የስትሬት ላይት ያለው ስለዚህ በቀጣይ የከተማው የፋይናንስ አማራጮችን አመቻችተን እነዚህም መንገዶች ወደ አስፓልት አፕግሬድ ለማድረግ እየሰራን ያለ ነው። በዚህ አመት ግን አንዱ የሰራ ነው
ደረጃውን የተጠበቀ የጠጠር መንገድ ወደ 22 ኪሎ ሜትር ነው። ቀሪው ለማጠናቀቅ ርብርብ እያደረግን ነው። 18.6 ግን የተጠናቀቀ ነው። በርክክብ አንዳንዶቹ ሳይቶችን ርክክብ እያደረግን ያለንበት ሁኔታ ነው ያለው። ቀሪዎቹን ደግሞ በተያዘላቸው ጊዜ እንዲጠናቀቁ ሰፊ ስራ እየሰራን ያለ ነው። ስለዚህ በዚህ ላይ እውነት ለመናገር የህብረተሰቡ ተሳትፎ ከጊዜ ወደ ጊዜ እያደገ መጥቷል። በዚህ ዓመት የፕሮጀክት በተለይ የመሰረተ ልማት ፕሮጀክት የመፈጸም አቅማችን አሳድገናል። ያሳደግንበት ምክንያት አንደኛ በዚህ ችግር ታጥረን የዚህ ዓመት የታቀዱ የመሰረተ ልማት ስራዎች በተለይ የመንገድ የድልድዮች ወደ 9 የሚሆኑ ድልድዮች እያጠናቀቅን ያለንበት፣ የተወሰኑት ተጠናቀው ክፍት የሆኑበት፣ የወጣት መናፈሻ ፓርኮች የተጠናቀቁበት፣ ለዘመናት እየታቀደ ሲንከባለል የነበረው የቄራ ፕሮጀክት ወደ 600 ሚሊዮን ብር የሚያመጣ በአማራ ህንፃ ስራዎች አሁን ኤሌክትሮሜካኒካል እየተገጠመ ያለ እያጠናቀቅንበት እና በትልቁ የ20 ዓመት በተለይ ፕሮጀክት የመፈጸም የመሰረተ ልማት የታቀዱ ፕሮጀክቶች አንድም ሳትንጠባጠፍ በጊዜ ማጠናቀቅ አለብን ብለን በዚህ ዓመት አብዛኞቹ ፕሮጀክቶች ተጠናቀዋል። ትልልቅ የምንላቸው ፕሮጀክቶች የኮብልን ጨምሮ አብዛኞቹ የተጠናቀቁ ፕሮጀክቶች ናቸው። ባለፉት ዓመታት ታሪካችን በሰላም ጊዜ ሆነን እንኳን ፕሮጀክት ምንጀምረው ሚያዝያ ግንቦት፣ አሁን መሬት ምናጸዳበት ምንጀምርበት ነው የነበር። በዚህ ዓመት ግንቦት አይደለም ሚያዝያ ላይ ብዙ ፕሮጀክት ከ20 ምናምን ከ29 በላይ ትልልቅ ፕሮጀክቶችን ያጠናቀቀ ካሉን 66 ፕሮጀክቶች 29 ፕሮጀክቶችን አጠናቀቀና 90% በላይ ያሉ ደግሞ ወደ 12 የሚሆኑ ፕሮጀክቶች ናቸው። ቀሪዎቹ የውሃና የመብራት ፕሮጀክቶች ናቸው፣ እየተሰሩ ያሉ በቅርቡ የሚጠናቀቁ ናቸው። ስለዚህ ይህ ዓመት በትልቁ የመሰረተ ልማት ስራዎቻችን በጥብቅ ዲሲፕሊን አመራሩ ካለው ችግር ፖለቲካሊ ትርጉም ሰጥቶ እየገመገመ በመምራቱ የህብረተሰብ ተሳትፎ ደግሞ በተለይ ሮል ያደረጉ ፕሮጀክቶች በፕራይስ ስካሌሽን እንዳይጎዱ ህብረተሰቡ የህብረተሰብ ተሳትፎ አድርጓል። በጥሬ ገንዘብ ወስደን ካየ ነው ወደ 30 ሚሊዮን የሚሆን ህብረተሰብ ተሳትፎ አድርጓል። ከዚህ ውስጥ ወደ 21.4 ሚሊዮኑን በፕራይስ ስካሌሽን ለተጎዱ ፕሮጀክቶች ድጋፍ አድርገን ፕሮጀክቱ እንዲጠናቀቅ አድርገናል እና በትልቁ አንዱ የፖለቲካል ቁርጠኝነት ነው። ሁለተኛው እያደገ የመጣው የህብረተሰብ ተሳትፎ ነው። ሶስተኛው የመንገዶች ባለስልጣን አቅም፣ የፕሮጀክት የመፈጸም አቅም ብቻ ሳይሆን የስራ ባህልም መንገዶች ባለስልጣን አንደኛ ከአመራሩ ጀምሮ ኮሚትድ የሆነ አመራር ያለበት ባለሙያውም ጠንካራ ባለሙያ ያለበት የስራ ባህል ጠዋት 12 ሰዓት የእነሱ መግቢያ ነው። በየትኛውም የመንግስት ሰራተኛ 12 ሰዓት ይጀምራሉ፣ ማታ 1 ሰዓት ነው የሚያጠናቀ አንዱ የስራ የባህል አብዮትም ለውጥ የሚያመጣንበት ይሄ ስለሆነ አንዱ ፕሮጀክቶቻችን በዚህ ዓመት የመንገድም የድልድዮችንም የድሬኔጅ ሌሎች ስራዎቻችንም በጊዜ ማጠናቀቅ አንዱ ልምድ ትልቅ ልምድ ያገኘንበትና ህዝባችንም ማሳተፍ ስንጀምር ፕሮጀክት በጊዜ ማጠናቀቅ እንደምንችል ትልቅ ትምህርትና ልምድ ያገኘንበት እንደሆነ ማየት ይቻላል። ቀደም ሲል ሲያነሱልኝ ጎንደር ከተማ የነዋሪዋ ቁጥር ከጊዜ ወደ ጊዜ እየጨመረ እንደሚገኝና በተለምዶ የከተሜነት ኑሮ ከሚታይበትም የቁጥር መጨመር የተለየ እንደሆነ ሲያነሱልኝ ነበርና ይህንን ተከትሎ ደግሞ ጎንደር ከተማ ላይ ለነዋሪነት የሚመጣ የማህበረሰብ ክፍል በከተማዋ ሴት ልጅ ሆኖ ለመኖር የመኖሪያ ቤት ጥያቄ ማንሳቱ አይቀርም። በተለያዩ አማራጮች የመኖሪያ ቤት ጥያቄዎችን እንዲፈጸሙለት ይፈልጋልና ከዛ አንጻር በከተማ አስተዳደር ደረጃ ይህንን ጥያቄ ለመፍታት ምንድን ነው እየፈጸማችሁ ያላችሁት? መልካም። እንግዲህ እንደ ከተሞች አንዱ በተለይ በእኛ ሀገር ኮንቴክስት 20% የህዝብ ብዛት የሚኖርባቸው ቢሆንም እና በመጀመሪያው ጀምሮ በፕላን የተመሩም ባለመሆኑ እና ከጊዜ ወደ ጊዜ ከገጠር ወደ ከተማ ያለው ፍልሰት እያደገ የመጣበት ሁኔታ ነው ያለው። ይሄም ለከተሞች የመሰረተ ልማት ጫና ከፍተኛ ፈጥሯል። በመኖሪያ ቤት ችግርም አንዱ ትልቅ ጫና ፈጥሯል። ይህን ለመፍታት ባለፉት ዓመታት የጀመርናቸው አንዱ በዘላቂነት የመኖሪያ ቤት ችግርን ለመፍታት አንዱ በግል በመንግስት ብቻ የሚፈታ ስላልሆነ በግል ባለሀብቱም እንዲሸፈኑ የሪል ስቴት ፕሮጀክቶችን በክልል እኛ ግምግመን ልከን ወደ ክልል ልከን ፕሮጀክቶቹ ከአስር በላይ ባለሀብቶች ተወስኖላቸው ወደ ስራ ገብተዋል። ጥሩ እንቅስቃሴ ነው ያሉ አንዳንዶቹ ገንብተው አጠናቀው ለተጠቃሚ ማስተላለፍ የጀመሩበት ነው። አንዱ ለመፍታት እየሄድንበት ያለው በዚህኛው አፕሮች ነው። በሌላ በኩል በመኖሪያ ቤት ህብረት ስራ ማህበራት አንዱ የመኖሪያ ቤት ችግርን ለመፍታት እየሄድንበት ያለ ነው። በመኖሪያ ቤት ህብረት ስራ ማህበራት የተደራጁ ማህበራትን መስጠት ነው ቦታ። ለዚህም ባለፉት ዓመታት ከአምና ጀምሮ ወስደን ካየ ነው ከ250 በላይ የማህበራት መሬት ማስተላለፍ ተችሏል። በዚህ ዓመትም ከ130 በላይ የሚሆኑ ማህበራትን የመሬት ርክክብ ያደረግንበት ሂደት ነው ያለው። በዚህም አንዳንዶቹ ግንባታ ጀምረዋል፣ አንዳንዶቹ ገና
ወደ ግንባታ ለመግባት አሁን በገጠመው ችግር የቆሙ ቢሆንም አንዱ ለመፍታት በግል ባለሀብቱ፣ በሌላ በኩል በማህበር ተደራጅቶ፣ በሌላ በኩል ደግሞ ዝቅተኛ የኑሮ ደረጃ ላይ ያሉት በዝቅተኛ የመኖሪያ ቤት ግንባታ ለመፍታት እየሄድን ያለንበት ሁኔታ ነው ያለው። ይሄኛው አፕሮች በተለይ የዝቅተኛ ቤት ጋር ተያይዞ ያሉ ችግሮችን ለመፍታትም አንድ አፕሮች እንከተል ብለን አሁን እንደ ከተማ የዲዛይን ስራ እየተሰራ ነው ያለው። የፋይናንስ አማራጭ እያፈላለግንለት ያለ ነው። ከተማውን በሚመጥን ከተማዋን ደረጃ በሚመጥን መንገድ በቀጣይ የቤት ልማትን በትኩረት ማልማት እንዳለብን ተግባብተን አንድ ቡድን ተቋቁሞ በዘላቂነት የቤት ችግርን ቀጣይነት ባለው መንገድ እየፈቱ ለመሄድ የሚያስችል ዝግጅት ላይ ነው ያለ ነው። እስካሁን ግን በግል ባለሀብት በማህበር በመደራጀት በዝቅተኛ ነዋሪ በተለይ ደግሞ ኪስ የሆኑ ቦታዎችን የዝቅተኛ ነዋሪ ህብረተሰቡን አሳትፈን ገንብተን በመስራት በርካታ ዝቅተኛ ነዋሪዎችን ችግር እየፈታን ያለንበት ሁኔታ ነው ያለው ማለት ነው። በቀጣይነት ባለው መንገድ ደግሞ ለመፍታት አሁን ያቋቋምነው ኮሚቴ በምን መልክ የፋይናንስ አማራጭ እያፈላለገ ነው፣ የዲዛይን ስራዎችም ቀጣይነት ባለው መንገድ እንዴት እናልማ የሚለውን ፍሬምወርክ አዘጋጅቶ እየሰራ ነው ያለ ነው። በቀጣይ ለህዝባችን ይፋ አድርገን ህዝቡም ተሳትፎበት አብረን የምንቀጥል ይሆናል ማለት ነው፣ የምንሰራ ይሆናል ማለት ነው። የዝቅተኛ ነዋሪዎችን ጉዳይ ሲያነሱ በተለይ ደግሞ ባለፈው አመትም ዘንድሮም ደግሞ ከሰላም እጦት ጋር በተያያዘ ማህበረሰባችን ተፈትኖበታል ተብሎ የሚነሳው የኑሮ ውድነት ጉዳይ ነው። በየጊዜው የምናየው የገበያ ላይ አሻጥርና የገበያ ጭማሪ ማህበረሰባችን እየተፈታተነው ይገኛልና ይህንን በማረጋጋት ረገድ የጎንደር ከተማ አስተዳደር ምንድን ነው ያከናወነው በዚህ አመት? አንዱ ከተማችን ከፈተነን የኑሮ ውድነት ነው። በተለይ ደግሞ ከምርት አቅርቦት ከቦታ ቦታ እንቅስቃሴ የተገደበ በመሆኑ ብዙ ፈትኖናል። እውነት ለመናገር ህዝባችንም በዚህ በከፍተኛ ችግር ውስጥ እንዲጋለጥ አድርጎታል። እንደ ከተማ ይሄን ለመፍታት ብዙ ርቀቶችን ሄደናል። አንዱ ሌማት ትሩፋት ላይ የሰራነው ስራ ነው። እውነት ለመናገር የሌማት ትሩፋት ባለፉት ተቋሙን በአዲስ ካደራጀ ነው ጀምሮ የሌማት ትሩፋት ላይ በዶሮ፣ በንብ ማነብ፣ በወተት ላም እያመጣ ነው ያለው ውጤት እጅግ የሚታይ የሚዳሰስ የሚጨበጥ ውስጥ ገብተናል ማለት ነው። ይህን መነሻ በማድረግም ከተማ አስተዳደር ከንቲባ ኮሚቴ በዚህ ዓመት የሌማት ትሩፋትን ለመደገፍ ወደ 50 ሚሊዮን ብር በጀት 25 ሚሊዮን ይዞ የነበረውን መሀል ላይ ከንቲባ ኮሚቴ ተነጋግሮ ወደ 50 ሚሊዮን መድቦ ሸዶችን ለማስገንባት አሁን የቦታ የሳይት ክሊሪንግ ተጀምሯል። አንዱ የሌማት ትሩፋትን በመደገፍ ነው። በዚህም በዓላት ላይ እንቁላል ዶሮ አቅርቦቱ ዋጋ ገበያ እንዲረጋጋ በማድረግ በኩል ትልቅ ሚና ተጫውተናል። በሌላ በኩል ከተማ አስተዳደሩ ወደ 30 ሚሊዮን ብር መድቦ የገበያ ማረጋጋት በተለይ በሸማች ማህበራት በዩኒየኑ በራስ ዳሸን ዩኒየን አማካኝነት ክልሉ 30 ሚሊዮን መድቦ ምርት ከሌላ አካባቢ በማምጣት ለህብረተሰቡ በተመጣጣኝ ዋጋ እንዲሰጥ ያደረግንበት ሁኔታ ነው ያለው። በሌላ በኩል የሬጉሌሽን ስራውን የቁጥጥር ስራውንም ምርት ያለ አግባብ በከዘኑት ላይ ህግ በማስከበር የወሰድናቸው ስራዎች ተደምረው በተወሰነ መንገድ ችግሩን ለመቅረፍ የሄድንበት ርቀት አለ። ነገር ግን በዘላቂነት አሁንም የሁላችንም መረበረብ ሰላሙን ማስፈን፣ ህዝባችን ደግሞ በዘላቂነት የሚፈታው ምርትና ምርታማነትን ማሳደግ ሲቻል፣ የኑሮ ውድነት በዘላቂነት የሚፈታው እሱ ላይ ነው። ስለዚህ በቀጣይ እኛም እንደ ከተማ ብዙ የባከኑ ቦታዎች አሉ ከተማችን ላይ። ስለዚህ እነዚህም ቦታዎች ቶሎ የሚደርሱ የጓሮ አትክልትም ሌማት ትሩፋት ላይ ህዝቡ እንዲሳተፍ የማድረግ አንዱ የጀመርነው ንቅናቄ አለ። እሱን አጠናክረን የምንቀጥል ነው የሚሆነው። በገጠር ደግሞ የምርትና ምርታማነት እንዲያድግ ባሉን 11 የገጠር ቀበሌዎች ግብአት በወቅቱ እንዲደርስና የመስኖ በተለይ ደግሞ መስኖ ላይ በትኩረት እንዲሰሩ በማድረግ ባሉን የገጠር ቀበሌዎች እንኳን ካለፈው ዓመት ወስደን ካየን ከስንዴ ማምረት ጀምሮ ውጤት የበጋ ስንዴን ማምረት ጨምሮ ውጤት ያመጣንበት ጅምር ስራ አለና ይሄን እያሳደግን የምንቀጥል ነው የሚሆነው ማለት ነው። ስለዚህ የኑሮ ውድነቱ የጀመርናቸው ጅምር ስራዎች ተስፋ ሰጭ ስራዎች አሉ። ከሰራተኛው ጋር የሚነሱ አንዱ የኑሮ ውድነቱ በመንግስት ሰራተኛ ይፈተናል። ይሄን ለመቅረፍ የከተማ አስተዳደሩ መኪና ተከራይቶ ለሰራተኛው ሰርቪስ ያቀረበ የጀመርንበት ሁኔታ አለ። በአንዳንድ ተቋማት ካፌዎችን አዘጋጅቶ ለሰራተኛው በዝቅተኛ ዋጋ ሰርቪስ እንዲያገኝ የጀመርነው አለ። ይሄን የበለጠ ማሳደግ ይጠይቃል። የበለጠ ህዝባችን ደግሞ ውስጥ ገብተን የምንሰራቸው ስራዎች አሁን የጀመረ 30 ሚሊዮን በቀጣይ እያጠናከርን ከሄድን የህዝቡን ችግር በተወሰነ መንገድ በዘላቂነት ምርትና ምርታማነትን እስክናሳድግ ይሄን እየሰራን ችግሩን እየቀነስን የምንሄድበትን ሁኔታ እየተከተል ነው ማለት ነው። ጎንደር ከተማ በአማራ ክልል ከሚገኙና በቱሪዝም
ከፍተኛ ገቢ ከሚያመነጩ ከተሞች መካከል ማህበረሰባቸውም በአብዛኛው ህይወቱ ከቱሪዝም ጋር የተገናኘ ከሆነባቸው ከተሞች መካከል አንዷ ናት። ቀደም ሲል መግቢያው ላይ ሶም የሰሜን ተራሮችን ብሔራዊ ፓርክን ጨምሮ በአካባቢው ያለውን አቅም ሲያነሱ ነበር። ሃይማኖታዊ የሆኑ በዓላትን ጨምሮ የህዝቡ እሴቶችን ሲያነሱ ነበር። በቅርብ ደግሞ ለጎንደር ከተማ በተለይ ባህር ዳርን ከጎንደር ጎንደር ደግሞ ከሌሎች ክልሎች የቱሪዝም ሀብቶች ጋር ሊያስተሳስር ይችላል ተብሎ ተስፋ የተጣለበት በገበታ ለሀገር የተገነባው የጎርጎራ ፕሮጀክት አለና ከዛ አንጻር ጎንደር ከተማ እቅዱን ወይም ደግሞ የዚህን ግንባታ መጠናቀቅ ትጠብቃለች ብዬ ተስፋ አደርጋለሁ። እና እንዴት ነው ልትጠቀሙበት ያሰባችሁ? በተለይ በአገልግሎት ሰጪ ተቋማት ወጥ የሆነ አሰራርና ጥንካሬን ከመፍጠርም ረገድ ብዙ ስራዎች ይጠበቃሉ ብዬ ስለማስብ ነው። ጎንደር ከተማ እንዳልኩ አንዱ በዚህ ዘመን የእውነት ለመናገር ብዙ እድሎችን ይሄ ለውጥ ብዙ እድሎችን ይዞለት የመጣ እንዳልኩ ባለፉት በኢህአዴግም ብንቆጥረው በደርግም ብንለው ለውጦች ሲሾፍበት የኖረ ህዝብ ነው። ልማቶች ቅድም ያልናቸው ትልልቅ ፕሮጀክቶችም ጭምር መሳለቂያ ሆነው ይታቀዳሉ፣ ግን አፈጻጸማቸው በዚህ ደረጃ እንዲደርስና ህዝባችን ያለውን ጥላቻ በመልካም አስተዳደር ችግሩ እንዲቀጥል በማድረግ በኩል ትልቅ አስተዋጽኦ የነበራቸው። ስለዚህ ይሄ ለውጥ እዞለት ከመጣ እድል አንዱ የጎርጎራ ፕሮጀክት ነው። እውነት ለመናገር ክቡር ጠቅላይ ሚኒስትሩ በዚሁ አጋጣሚም ማመስገን እፈልጋለሁ። ይሄ ፕሮጀክት ህዝባችን በቀጣይ የሚያየው ሆኖ በጉጉትም እየጠበቀው ያለ ፕሮጀክት ነው። እንግዲህ በቅርቡ እኔም በአጋጣሚ የማየት እድሉንም አግኝቸው ስለነበር የእውነት ለመነጋገር እጅግ በጣም በአይነቱም በአሰራሩም ልዩ በሆነ መንገድ የተገነባ ፕሮጀክት ነው። ይሄ ጎንደር ያለውን እድል ጥልቅ የመረዳት ቅድም ያልኩ አካባቢውን ጥልቅ አማራ ክልልን ቱሪዝሙ ቀጣይነት ባለው መንገድ ባህር ዳርን ያየው በሚያምር መንገድ ድልድይ ደረጃውን የጠበቀ ድልድይ የተገነባበት ሁኔታ አለ። ጠቅላይ ሚኒስትሩ በቅርቡ የመረቁት የጎርጎራ ፕሮጀክትም ህዝባችን በቅርቡ ተመርቆ አንዱ የቱሪዝም አቅም አድርጎ ለመጠቀም ህዝባችን በጉጉት እየጠበቀ ያለ ነው። ስለዚህ ለጎንደር የለውጡ ፍሬ አንዱ ብዬ ማስበው የገበታ ለሀገር የጎርጎራ ፕሮጀክት ነው እና ይሄ ፕሮጀክት በትልቁ የክቡር ጠቅላይ ሚኒስትራችን ልናመሰግን የሚገባ ፕሮጀክት ነው። ይሄ ፕሮጀክት ለጎንደር ትልቅ ፋይዳ ያለው ነው። በቱሪዝም ትልቁ እንግዲህ አንዱ ዋነኛው ይሄ አካባቢ ያለው እድል ቱሪዝም ነው። ትልቅ አቅም አለ። ስለዚህ ይህን እድል ለመጠቀም እንዲህ አይነት ስራዎች እንዲህ አይነት ትልልቅ ዘመን ተሻጋሪ አንዳንዶቹ ዛሬ ሰርተሃቸው ወዲያው ሚሰለ ይሄ ህዝባችንን በቀጣይ በደንብ የሚያየው ስለሆነ በዘመን አይሽሬ ትልቅ ፕሮጀክት ነው የተገነባው። ስለዚህ ይሄ የከተማውን ቱሪዝም በማሳደግ በኩል በቀጣይ አሁን የተቀዛቀዘውን የቱሪዝም ኢንዱስትሪ በማነቃቃት በኩል ትልቅ አስተዋጽኦ የሚኖረው ነው የሚሆን። እንግዲህ በቅርቡ አይ ቲንክ ተመርቆ አገልግሎት ይሰጣል ብለን እንጠብቃለን። ይሄም ህዝባችን እኛም በጉጉት እየጠበቅ ነው ያለ ነው። ይሄ ደግሞ ለቱሪዝም እድገቱ ካለው ፋይዳ እና ህዝባችንም ካለው መጠቀም አካባቢ ላይ እንዲለወጥ አካባቢ ላይ ያሉ ለውጦችን እንዲያይ እድል የሚፈጥር ስለሆነ ይሄ ፕሮጀክት በጉጉት የምንጠብቀው ፕሮጀክት ነው። እኔም አጋጣሚ ማየቱን ስላየሁት ነው። ህዝባችን በቀጣይ ቢያየው የሚደሰትበት ብቻ ሳይሆን የሚኮራበት፣ በዛ ላይ የፕሮጀክት አመራር ምን ያህል ፕሮጀክት በአጭር ጊዜ ውስጥ ማጠናቀቅ እንደሚቻል የፕሮጀክት በአጭር ጊዜ ውስጥ ጀምሮ የመፈጸም በተለይ ደግሞ ፕሮጀክት ጀምሮ እንዴት በአጭር ጊዜ ውስጥ ትልልቅ ፕሮጀክቶችን ማጠናቀቅ እንደሚቻል በተለይ ለእኛ አካባቢ እንደ ማሳያ እንደ ሞዴል ማሳያ ሆኖ የሚያገለግል እንደ ስፕሪንግ ቦርድ ሆኖ የሚያገለግል ፕሮጀክት ስለሆነ ለዚህ ትልቅ ምስጋና እናከብራለን። በቀጣይም ህዝባችን ይሄን እድል ተጠቅሞ የአካባቢን ሰላም ጠብቆ አንድ የቱሪዝም መዳረሻ ሆኖ ኮሪደሩ ተሳስሮ ቱሪዝሙ ተሳስሮ ብቻህን የምታመጣው ውጤት የለም፣ እየተሳሰረ ነው ቱሪዝሙ። ስለዚህ ተሳስሮ እንዲሄድ በማድረግ በኩል ትልቅ እድል ያለው ፕሮጀክት ስለሆነ ህዝባችን የአካባቢውን ሰላም መጠበቅ ያስፈልጋል ማለት ነው። ምናልባት ከዚሁ ጋር አያይዘው የሚያነሱልኝ ጎንደር ያው በቱሪዝም ተጠቃሚ ስለሆነች የሆቴል ባለንብረቶች፣ አስጎብኚ ድርጅቶች የቆየ ልምድ ያላቸው ናቸው። ጎንደር ከተማን ተጠቃሚ ያደርጋል ተብሎ ተስፋ የጣለበት ፕሮጀክት ስለሆነ ምን ይጠበቅባቸዋል? የሚመጣውን ጎብኚ በአግባቡ አስተናግዶ መሸኘት ከጎንደር የቆየ የእንግዳ ተቀባይነት ታሪኳም ጋር አስተሳስረው። ጎንደር እንግዳ በመቀበል ትልቅ ልምድ ያላት፣ ህዝባችንም በዚህ በጣም የሚደነቅ ጨዋ ህዝብ ነው። ስለዚህ ይህን እንግዳ ተቀባይነታችን አሁንም በተለይ ደግሞ እንዲህ አይነት ትልልቅ ግራንድ የሆኑ ፕሮጀክቶች መምጣት የቱሪዝም እድገት የሚያመጡ ናቸው እና ሁሉም አካል እንዲህ አይነት ፕሮጀክቶች ሲመጡ እንዲህ አይነት የአካባቢን ቱሪዝም
የሚያነቃቁ ፕሮጀክቶች ሲመጡ በአግባቡ ተረድቶ ያን ፕሮጀክት በአግባቡ መረዳትና ፋይዳውን ለምን ተገነባ የተገነባበትን ፋይዳ በአግባቡ መረዳት አለበት። የአካባቢ ማህበረሰብ መረዳት አለበት። ቱር ኦፕሬተሩ በአግባቡ መረዳት መቻል አለበት። ስለዚህ ይሄ የሰላም እጦት አሁን ያስከተለውን የሰላም እጦት እያንዳንዱ ቤት አንኳኩቷል። ቀደም ያልነው በቱሪዝም ላይ የተንጠለጠሉ ብዙ አካባቢዎች ሆቴሎች አሉ። ጎርጎራ አዛ መሆን ጎርጎራ ሲመጣ ጎንደር ሳይደርስ አይሄድም። ጎርጎራ የመጣ ጎብኚ ጎንደርን ሳያሄድም፣ ፋሲል አብያተ መንግስታትን ሳያሄድም፣ ሰሜን ፓርክን ሳያሄድም፣ በውስጥ በጎንደር ያሉ ባህረ ጥምቀት አለ፣ የበዛ ዘመን ወርቃማ ዘመን የተሰሩ አብያተ ክርስቲያናት አሉ፣ መስጊዶች አሉ፣ በዘመናትን ያስቆጠሩ መጎብኘት ያለባቸው መስጊዶችም ቤተ ክርስቲያናትም አሉ። ስለዚህ ይሄ ሁሉም ሰው በዚህ ችግር የገፈት ቀማሽ ሆኗል፣ ቱር ጋይደሩ ህዝባችን። ስለዚህ አንዱ አሁንም ቢሆን በአግባቡ የሚመጡ እንግዶችን ተቀብሎ የአካባቢው ይህን ፕሮጀክት ደግሞ አስተሳስሮ ለመጠቀም የሚያስችል ከወዲሁ መዘጋጀትና የቱሪዝም ፍሰቱን እንዴት ማኔጅ እናድርገው ብሎ ከወዲሁ አስቦ ሁላችንም ህዝቡም ቱር ጋይደሩም ሁላችንም ተቀናጅተን የአካባቢን ፖቴንሻል በሚያሳድግ አዲስ እድል እንደ ስፕሪንግ ቦርድ የምንጠቀምበት እድል የተፈጠረ መሆኑን አውቀን የሚመጣውን እንግዳ በአግባቡ ተቀብለን በተለመደ እንግዳ ተቀባይነትና ጨዋነት የቱሪዝሙን እንዲነቃቃ ማድረግ ከሁላችንም የሚጠበቅ ነው። ቱሪዝሙ እንዲነቃቃ፣ የአካባቢ ሰላም፣ በዙሪያ ያለ ሰላም እንዲጠበቅ ሁሉም ህብረተሰብ የሚጠበቅበትን መስራት መቻል ከቻል ጎንደር ትንሳኤዋ ቅርብ ነው፣ ሩቅ አይደለም ብዬ ነው በልጆቿ በህዝቦቿ በጠንካራ መሪዎቿ የጎንደር ትንሳኤ ሩቅ አይደለም ቅርብ ነው የሚል ሀሳብ ነው ያለኝ ማለት ነው። በመጨረሻ የማነሳው ጎንደር ከተማ ህዝብ በከተማ አስተዳደሩ በየትኛውም ሴክተር አገልግሎት ሲያገኝ ሲረካ ማየት የእናንተም ትልቅ ፍላጎት ነው ብዬ አስባለሁ እና መረጃዎችን ስናሰባስብ በተለያዩ ከተሞች ላይ የምንመለከት የከንቲባ ችሎት ወደ እናንተ ደግሞ ወደ ስራ አስኪያጅ ችሎትም ወረድ ብሎ አገልግሎት እየሰጣችሁበት ትገኛላችሁ። እንደው ወደ ኋላም ሌላ ታሪክ እንዳለው መረጃ ሳሰባስብ ሰምቻለሁ እና ጎንደርና የከንቲባ ችሎት ወይም ደግሞ የስራ አስኪያጅ ችሎት ምንድን ነው ቁርኝታቸው? አሁን ላለው የአገልግሎት አሰጣጣችሁስ ምን ችግሮችን ቀረፈላችሁ? መልካም። እንግዲህ አንዱ ከህዝባችን ጋር በሰፊው ስንወያይ ከጸጥታው ጎን ለጎን ባልተናነሰ መንገድ የሚያነሱት የመልካም አስተዳደር ችግር ነው። ከመልካም አስተዳደር ችግር ውስጥ አንዱ የአገልግሎት አሰጣጥ ነው። ስለዚህ የአገልግሎት አሰጣጥን ለለውጥ ለማምጣት ህዝባችን ውስጥ ቃል ገብተናል። አንዱ ቃል የገባ ነው የተነሱ የመልካም አስተዳደር የልማት ጥያቄዎችን ከፋፍለናል። በከተማ የሚፈታ፣ በክልል የሚፈታ፣ በፌዴራል የሚፈቱ፣ በቀበሌ የሚፈቱ ብለን ህዝቡ ያነሳቸውን ጥያቄዎች በሰነድ ደረጃ አዘጋጅተናል። እነዚህን ህዝቡ ባለበት እኛ ርክክብ ነው የፈጸምነው። ርክክብ ስንፈጽም አንዱ ለህዝባችን ቃል የገባ ነው አገልግሎት አሰጣጥን ትኩረት ሰጠን ለውጥ ለማምጣት እንሰራለን ብለን ቃል ገብተናል። ስለዚህ ቃል በገባ ነው መሰረት አንዱ የጀመርነው የችሎት አገልግሎት ነው። ይሄን አገልግሎት የጀመርነው አንደኛ ከታሪክም ብዙ ለመማር ሞክረናል፣ አጥንተናል። የጎንደርን በተለይ በዛ ወርቃማ ዘመኗ ጎንደር የዙፋን ችሎት የሚባል አገልግሎት ትሰጥ ነበር። ስለዚህ የዙፋን ችሎት አገልግሎት እንዴት ነበር የሚሰጠው ብለን የታሪክ ሰዎችንም ጠይቀናል። የታሪክ ድርሳናትንም ማገላበጥ ጀምረናል። ስለዚህ ከዛ የተማርነው አንደኛ በዙፋን ችሎት የታችኛው አመራር የታችኞች እርከን የማይፈቱትን ያልፈቱትን ችግር ወደ ላይ መጥተው ይፈቱበት እንደነበር፣ ሀገራዊ ጉዳዮች በዙፋን ችሎት ውሳኔ የሰጣቸው እንደነበር ከዛ ተምረናል። ኢቭን ለእንስሳት መብት ጭምር የዙፋን ችሎት የአጼ ፋሲል ልጅ ጻድቁ ዮሐንስ ታላቁ ጻድቁ ዮሐንስ ተብለው የሚታወቁት አንዱ በዙፋን ችሎታቸው ነው የእንስሳት የተገጠበ አህያ እንዳይጫን በዙፋን ችሎት አንደኛ ችሎት የሚያስችሉበት ውጭ ላይ ተበደልኩ የሚሉ አካላት ግቢው በር ላይ ደወል አለ። ያን ደወል በመደወል ነበር ፍትህ ተጓደለብኝ ለችሎቱ አቀርባለሁ ብለው ያን ደወል በአጋጣሚ ከፍተኛ ዝናብ እየዘነበ አንዲት አህያ ደወሉን ትመተዋለች። ከዛ በዚህ ዝናብ እንዴት አይነት የተቸገረ ሰው ነው ብለው ጻድቁ ዮሐንስ ሲልኩ ችሎት አስከባሪውን በአጋጣሚ አህያ ነች ረጌታ አህያ ነው ያለ ሰው የለም ብለው ሲሉ አህያውንም አስገባቸዋል። ከዛ በኋላ ገብተው ሲያያቸው የተገጠበች አህያ ናት እና ባለቤታቸውን አፈላልገው ጠርተው ቅጣት እንደቀጡና ከዛ በኋላ የተገጠበ አህያ እንዳይጫን በዙፋን ችሎታቸውም ጭምር ውሳኔ የሰጡበት አይደለም ለሰው ልጅ ፍትህ አልፎ ለእንስሳትም ፍትህ የሰጡበት ታሪክ አይተን ያንም እንደመነሻ ወስደናል። በሌላ በኩል የደሴ ከተማን ተሞክሮ ወስደናል። አንድ ቲም ልከን የደሴ ከተማን የከንቲባ ችሎት ተሞክሮ ወስደናል። እሱንም እንደ አንድ መነሻ አድርገናል። በሌላ በኩል ላለፉት
3 አመታት ተከታታይ 20 ሰው ባንድ ላይ የሚያስችል የስራ አስኪያጅ ችሎት እየተሰጠ ነው የቆየው። ስለዚህ የስራ አስኪያጅ ችሎትን ቀምረን መጀመሪያ የስራ አስኪያጅ ችሎትን ነው ተሞክሮ ተቀመረ፣ ኮድ ኦፍ ኮንዳክት ተዘጋጀለት፣ እነሱ አስፍቶ 20 ሰው ሲሰጡ የነበረው ወደ 60 80 ሰው ማስተናገድ የሚያስችል ሆነ። እሱን ተሞክሮ ቀምረን ከዛ በኋላ የችሎት አገልግሎት የከንቲባ ችሎትን ከፍ ባለ መንገድ የህዝባችን ታሪክና ወግ ሊመጥን በሚችል መንገድ የከንቲባ ችሎት ጀምረናል ማለት ነው። ይሄ ችሎት እውነት ለመናገር እኛም በጣም ከረካውባቸውና ከጀመርናቸው ስራዎች ቀጣይም አጠናክረን መቀጠል ያለብን ስራ ይሄ የችሎት አገልግሎት ነው። አንደኛ የህዝባችን የቆዩ በተለይ ደግሞ ወደ ከንቲባ ችሎት የሚመጡት ለዘመናት ብዙ አመራሮች የተቀያየሩባቸውን ለዘመናት ፍትህ አጣው ፍትህ የተነፈጉ ዜጎች እንባ የሚታበስበት። ስለዚህ ይሄ የችሎት አገልግሎት እኛ እንኳን ከጀመር ነው አጭር ጊዜ ቢሆንም ብዙ እንባዎችን ጠርገናል ማለት ነው። ስለዚህ ይሄ ቀጣይ ማጠናከር የምንቀጥል ነው። ላለፉት 15 ዓመት ከ40 ዓመታት ጭምር በዚህ ጭም በቦታ ችግር ጭቅጭቅ ምክንያት ህይወታቸውንም ጭምር ያጡ ሰዎች የነሱን ችግር ፈተናል። የ40 ዓመት ችግር የከንቲባ ችሎት ውሳኔ ሰጥቷል። ሰዎቹንም ጭምር አስሮ እንዲታሰሩ አድርጎ ጉዳዩን ልባት እንዲሰጥ ያደረገበት የኢንቨስትመንት ጉዳዮች ላለፉት 15 ዓመታት ቆመው የነበሩትን እልባት ውሳኔ በዚህ ችሎት እልባት የሰጠንበት እና በርካታ ጉዳዮችን መፍትሄ የሰጠና በጥቅሉ የችሎት አገልግሎት ለህዝባችን ተስፋ ያጫረ የመልካም አስተዳደር ችግሮችን መፍታት የጀመርንበት የህዝብን መታበስ የጀመረበት ሌብነትን ለመቅረፍ አንዱ ሌብነትና ብልሹ አሰራርን ለማስቀረት ሁሉም የመንግስት አካላት የሚመለከታቸውና ፈጻሚ አካላት ህዝቡ በአንድ ላይ ሆኖ የሚገናኙበት ስለሆነ ፊት ለፊት ህዝቡ ፊት ውሳኔ የሚሰጥበት ስለሆነ ግልጽነትና ተጠያቂነትን የሚያረጋግጥ መሆኑንና ሌብነት ብልሹ አሰራርን የሚቀንስ በጥቅሉ ፍርድ ቤቶች በእኛ የመፈጸም ችግር ፍርድ ቤቶች ተጨናንቀው የፍርድ ቤቶችንም ችግር ሆኖ የቆዩበትና ይሄ የችሎት አገልግሎት አንደኛ የፍርድ ቤቶችንም ጫና መቀነስ የጀመርንበትና በጥቅሉ ህዝባችን ተስፋ ያደረገበት ፕሮግራም ነው። ይሄ ፕሮግራም በቀጣይም ቢሆን አጠናክረን እንቀጥላለን፣ የህዝባችን ችግር እንዲፈታ እናደርጋለን። ይሄ ችሎት በእኛ ብቻ አልቆመም። የስራ አስኪያጅ ተጀምሯል፣ የከንቲባ ጀምረናል፣ ክፍለ ከተማ አስጀምረናል። ክፍለ ከተማም ልክ ከንቲባ ችሎት በጀመረበት አግባብ ክፍለ ከተሞችም ጀምረዋል፣ ቀበሌም ጀምረዋል። አሁን ከተወሰነ ጊዜ በኋላ እነዚህን ከጀመርን በኋላ ከንቲባ አካባቢ የሚመጡ ባለጉዳዮች ቀንሰዋል። የቀነሰበት ምክንያት እስከታች አገልግሎቱ ይሄን የችሎት አገልግሎት ፊት ለፊት ግልጽ መስጠት በመቻሉ አንደኛ ቢሮ የሚሞላበት የነበረ ነው። ስለዚህ ደላላንም ጭምር የሚያስቀር ስለሆነ ይሄን አገልግሎት የበለጠ አጠናክረን የህዝባችን የመልማት ጥያቄ የህዝባችን የዘመናት የመልካም አስተዳደር ጥያቄ ለመፍታት አጠናክረን የምንቀጥል ነው የሚሆነው። ህዝቡም በዚህ ላይ መደገፍ መቻል ያለበት ታች እስከ ታች ድረስ ተፈጻሚ እንዲሆን ህዝቡ እውነተኛ ነገር ይዞ በመቅረብ ማገዝ መቻል አለበት። የችሎቱን ጊዜ እንዲያጠር ባጠረ ጊዜ እውነተኛ ነገር ይዞ በመቅረብ ችሎቱ ባጠረ ጊዜ ውስጥ ውሳኔ እንዲሰጥ ለማድረግ የህዝቡ የፈጻሚ አካላት የአመራሩም ይሄን ተቀብሎ በመደገፍ በኩል መቀጠል መቻል አለበት። መሰላቸት መኖር የለበትም። ፊት ለፊት ነው የሚያጋጨው። ብዙ ሰው ሊጠላው ይችላል። ይሄ ፕሮግራም ለምን ፊት ለፊት ነው ሁሉ ነገር የሚታየው እና ይሄ ከዚህ ሳንሰለች ለህዝባችን የገባነውን ቃል በተግባር እያረጋገጥን የምንቀጥልበት ነው የሚሆነው። በጥቅሉ ለህዝባችን ተስፋ የሚሰጡ እንደ ጎንደር ተስፋ የሚሰጡ እንቅስቃሴዎች አሉ። ብዙ ህዝባችን ይዘን ብዙ አቅሞች አሉ። አሁን የጀማመርናቸው ስራዎች በእርግጠኝነት አሁን የጀመርናቸው ቅድም የችሎት አገልግሎት ብቻ ሳይሆን አገልግሎትን ለማዘመን ስማርት ሲቲ ብለን የጀመርነው ፕሮግራም ለህዝባችን ትልቅ ተስፋ የሚሰንቅ ነው። የህዝባችንም ብዙ ውስብስብ ችግሮች ለመፍታት የሚያስችል ስራ ስለሆነ እነዚህ ነውን እያደረግን ስንሄድ የህዝባችን ተስፋ ያለመልማል። የጎንደር ልማት የጎንደር ትንሳኤ ደግሞ በእኛና በህዝባችን ነው የሚረጋገጠው። ስለዚህ እጅና ጓንት ሆነን በውጭም በአገር ውስጥም ያለን አሁን ያለንበትን ሁኔታ ከማባባስ ተቆጥበው የህዝባቸው የቆየ መሰረታዊ ችግር የመልማት ጥያቄ ያለ ህዝባቸው። ስለዚህ እኛ በመገዳደል እኛ የሚመጣ ለውጥ የለም። ስለዚህ ለውጥ የምናመጣ ከሆነ መጀመሪያ ኢኮኖሚ ላይ መስራት መቻል ያለብን፣ የህዝባችን ልማት ማረጋገጥ መቻል ያለብን። ስለዚህ እነዚህን ልማት ለማረጋገጥ ደግሞ ብዙ አቅሞች ውስጥ አሉ። ውጭም ያሉ አቅሞችን በሙሉ ክፍቱ ነው። የእኛ አመራር አሁን ያለው አመራር ኮሜንት ለመቀበል
የምናጎለውን ብዙ ለመስራት እንሮጣለን። ምናጎለው ነገር ካለ ኮሜንቶችን ተቀብሎ ለማስተካከል ሐሳቦችን ከየትኛውም በኩል ቢመጡ ተቀብሎ ለማስተናገድ ዝግጁ የሆነ አመራር ነው ያለው። ይሄን እድል ተጠቅሞ ደግሞ ህዝባችን ከመንግስት ከከተማ አስተዳደሩ ጎን ሆኖ ይሄን ልማት በከተማችን እንዲመጣ ሰላሙን በመጠበቅ ልማት እንዲረጋገጥ ሁሉም በውጭም በአገር ውስጥ ያሉ ድጋፍ እንዲያደርጉልን በዚህ አጋጣሚ ጥሪ አቀርባለሁ። የሚዲያ አካላትንም እያደረጋችሁልን ላለ ድጋፍ፣ ቀጣይም ለምታደርጉልን ድጋፍ በዚህ አጋጣሚ ይሄ ፕሮግራማችን በጣም ትልቅ ልምድም ለሌሎችም አንዱ ካንዱ እንዲማማር የሚያደርግ ተሞክሮ ምንቀያየርበት መድረክ ፕሮግራም ስለሆነ ለዚህ እጅግ በጣም አድርጌ አሚኮን ላመሰግን እንፈልጋለሁ ማለት ነው። እጅግ በጣም አድርጌ አመሰግናለሁ። የጎንደር ከተማ ተቀዳሚ ምክትል ከንቲባ አቶ ባዩ ሀቧይ ለነበረን ቆይታ ከልብ ነው የምናመሰግነው። የጎንደር ከተማን የሰላም የልማትና የመልካም አስተዳደር ጉዳዮችን በተመለከተ ሰፋ ያለ ማብራሪያ ነው የሰጡን። በተመልካቾቻችን ስም ከልብ እናመሰግናለን። መልካም የስራ ዘመን ይሁንልዎት። እኔም በጣም አመሰግናለሁ። ክቡራን ተመልካቾቻችን ከአማራ ሚዲያ ኮርፖሬሽን ስትከታተሉት የቆየው የወቅታዊ ዝግጅት ይህንን ይመስላል። ጎንደር ከተማ ተገኝተን በጎንደር ከተማ የሰላም የልማትና የመልካም አስተዳደር ስራዎች ላይ ትኩረት አድርገን ከከተማዋ ተቀዳሚ ምክትል ከንቲባ ባዩ ሀቧይ ጋር ያደረግነው ቆይታ ይህንን ይመስላል። እኔው ዘላለም የፕሮግራሙ አዘጋጅ ነበርኩኝ። እንዳለው ተሾመና አበዛ ስሪ ደግሞ በካሜራ ስራ በኩል ከኔ ጋር ቆይታ አድርገዋል። መልካም ሳምንት እንመኝላችኋለን። በቀጣይ በሌላ ርዕሰ ጉዳይ እንመጣለን። ጤና ይስጥልን። We'll be right back.